አንደምላክ በሚሆን ባቦልድ መንፈስ ቅዱስም ሰላም ላችኋለሁ። ቅዱስ አባት እግዚአብሔር በሰላም በጤና በህይወት የተበከን እንግዲህ ሰጠህን ብሩክ ተወደድክ ተባረክ በጌታችን በመይታችን በኢየሱስ ክርስቶስ ስም በወድ ልጅ ስም እናመሰግናለን። አቤቱ ቀኑ መሽቶ የሚነጋው ወተን መንገባው ባንተ ነው። ጾምን ምንፈስገው እናመልከው እንዘምረው በቸርነትህ ነው። ከኛ ፈጽሞ ምንም መልካም ነገር ሳይኖር በጸጋ ብዛት በፊት ቆመን እንድናገለግልህ እንድንዘምርልህ ስብከትህን እንድንሰማ ቃልን ሰምተን እንድንበረታ አጥንቶቻችን ባንተ ቃል እንዲበረቱ ስላረሳህን በእያለንበት ቦታ ስለምትደርስልን ስለምታናገረን በመከራችን በሰልፋችን ጊዜም ስለምታግዘን ጸሎታችንንም ስለምትሰማን ከልባችን እናመሰግናለን። ስላረክልን ሁሉ ስለሰጠህን ጤና ከልባችን እናመሰግናለን። በመስቀል ላይ በመሰቀል መድኃኒት ቤዛ ስለሆንክ ቅዱስ የሆነ ደም በመፍሰሱ ይቅርታን ስለሰጠን ከልባችን እናመሰግናለን። መንፈስ ቅዱስ ልባችንን ስለምታበረታ ዘመናችንንም ስለምትባርክ ጸሎታችንንም ስለምትሰማ ከልባችን እናመሰግናለን። ትልዳችሁ እግዚአብሔር ልጆች እንደምን አላችሁ እንደምን ቆያችሁ? እንግዲህ የዛሬ አንደኛው የጾማችን ቀን ነው። ትናንትና በተነጋገርነው መሰረት የተናዘዘናቸውን ኃጢአቶች መጽሐፍ አለብን። እሱ ነገር ውስጣችን ምንም ነገር እንዳይቀር፣ ምክንያቱም መርዙ ብዙ ጊዜ ብርቃጡን ይቆደዋል፣ ወይም ደግሞ ጨው የተቀመጠበትን ቅል በስቶ ይጨርሰዋል፣ በልቶ ይጨርሰዋል። በህይወታችን ውስጥ አንዳንዴ ሳንናዘዝ የምናስቀምጠው ነገር ብዙ መዘዝ ነው የሚያመጣብን። ማንወጣው ብዙ ብዙ ተጎታች ነገር ይዞብን ይመጣል፣ ኃጢአታችንን ስለማንናዘዝ ማለት ነው። እና ኃጢአትን የመናዘዝ ልምምድ ያስፈልገናል። ስለዚህ በደንብ አድርገን ዛሬ እንደዚሁ ጨምረን እንጽፋለን። እስከ ትናንት የሰራናቸውን በአጠቃላይ ግን ይህን ስንል ለካህናት ነግረን እግዚአብሔር ይፍታ የተባልናቸውን እነሱን ኦልሬዲ በሳት እንዳቃጠልናቸው መቆጠር አለበት። በሳት ያቃጠልነውን ወረቀት መልሰን አናነብን። ግን ያልተናዘዝናቸውን ለካህናት አባቶች ደፍረን መናገር ያቃተንን ግን ውስጣችን ሁሌ ያሉ እየወቀሱን የምናገኛቸው እነዚህን የኃጢአት ዝርዝሮች ጽፈን በደንብ አድርገን እንጽፋለን። ዛሬ ደግሞ ያልጨረሳችሁ ደግሞ ጊዜ የሚያዳገኛችሁ ወይም ትዝ የሚላችሁን ግን ያልጨረሳችሁ ደግሞ ካላችሁ ነገን ጨምሮ እንጨርሳለን። ከዛ በኋላ ወደ ቤተክርስቲያን የምትሄዱ የምትችሉ ቤተክርስቲያን ሄዳችሁ፣ ቤተክርስቲያን መሄድ የማትችሉ ጸሎት ቤታችሁ ቆማችሁ ያንን ኃጢአታችሁን በእግዚአብሔር ፊት ትናዘዛላችሁ። ካህናት አለቃ ክርስቶስ የደበቃችሁትን ሰው ቢሰማው የሚከብዳችሁን ወይም ደግሞ ሰው ካህንም አግኝታችሁ ለመናገር ያልቻላችሁም በካህናት አለቃው በመድኃኒታችን በኢየሱስ ክርስቶስ ፊት ቆማችሁ ትናዘዛላችሁ። ይህን አንተን በድያለሁ፣ እነዚህ ነገሮች ውስጥ ያሉ በታሪኬ ያሉ ጠባሳዎቼ ናቸው፣ መሐሪ ነህ፣ ይቅር ባይ ነህ፣ ደምህ ምስክሬ ነው፣ ችንካርህ ምስክሬ ነው፣ እትራትህ ግርፋትህ ምስክሬ ነው። ከአንተ በቀር ለእኔ ምስክር የለም። ምህረት እግዚአብሔር ሰላምና ምህረት ነህ አንተ። እኔ ጋር የመጣኸው እኛ ጋር የመጣኸው ሰላምና ምህረት ስለሆንክ ስለሆነ ደፍሬ በፊት መጥቻለሁ፣ ፍቅርህን ተማምኜ ተስፋ አድርጌ ብለን ኑዛዜያችንን በፊቱ ተናዘን ያንን እንደተለመደው በእሳት አቃጥለን አመድ እናደርጋለን። ከዛ በኋላ ከእግዚአብሔር ጋር ያለንን ግንኙነት ይህ ምንድን ነው? ዮሐንስ መጥምቅ የተናገረው ነገር አለ። ተራራው ዝቅ ይላል ማለት ነው። ተራራው ዝቅ የማይልበት ምክንያት ልባችን ውስጥ ያለው ኩራታችን፣ ኢጓችን እንቅፋት ይሆናል። ከእግዚአብሔር ፊት ስንቆም ሰው ፊት ግድ የለም መቼም፣ ሰው ፊት እንደምንም በጊዜ ሂደት እናስተካክላለን። እግዚአብሔር ፊት ግን የሚተናነቀን ኢጎ አለ። በቃ ራሳችንን ለማትረፍ ራሳችንን ለመደበቅ ለማስመሰል የምንፈልገው ነገር አለ። ጴጥሮስ ባህሩ ላይ አስታቂያ ጠመደ እያለ ክርስቶስ መጥቶ ሰላም ለእናንተ ይሁን ሲልና ጌታ መሆኑን ዮሐንስ ሲነግረው ራቁቱን ስለሆነ ተወርውሮ ውሃ ውስጥ ገባ ይላል። እንግዲህ ራቁትህን የምትሸፍነው ከሚያዋርድ ሰው ነው፣
ከክርስቶስ ፊት ግን እንዴት እርቃናችን ነው የሚያቀን? ዓለም ሳይፈጠር አስቀድሞ ከነታችን ማጸን የሚያቀን ነው እሱ። ስለዚህ እሱ ማፈራችን ተገቢ ቢሆንም ግን ከፊቱ ግን መሸሻችን ራሳችንን በሆነ ነገር ለመከደን መሞከራችን በራሱ ኃጢአት ነው። ሁሉ ነገራችን በግልጽ ነው ለሱ ማሳየት የሚገባን። ስለዚህ ይህን በማድረግ ሸክም እንድታቀሉ ከዛ በኋላ ደግሞ የሁን የምናረጋው የ77ቱን ቀን ሁሌም ጾም ስንጀምር ሱባኤም ስንጀምር ጸሎትም ስንጀምር ምን ጀምሩ በመስጋና አትቸኩሉ ለመለመን ብዙ ጉዳዮች አሉን ብዙ ጉዳዮች አሉን በመስጋና ምናፈርሰው ግን ደመም ምንድነው መስጋና ደመምት ነው የሚያፈርሰው ምሽግ ብዙ ነው በመስጋናችን እናፈርሰዋለን የታጠሩትን መንገዶቻችንን የተዘጉ በሮቻችንን የተያዙብንን ነገሮች በእግዚአብሔርን በማመስገን ያለንን በመቁጠር በዝርዝር በደንብ አድርገን እግዚአብሔር ምስጋና በማቅረብ ሰባቷን ቀን ሱባኤ በምስጋና ለምናሳልፍ እግዚአብሔር ለኛ ብዙ ነው ያደረገልን ያደረገልን እጅግ ስለሚበልጥ ማለት ነው። ከምስጋናው ሳምንት በኋላ ግን ወደ ጉዳያችን በጋራ እየተነጋገርን እንጸልያለን። አንዳችን ለአንዳችን ጉዳያችንን እናቀርባለን። እንድታረጉ እንግዲህ አሳስባለሁ። እግዚአብሔር ይባርካችሁ ጸጋውንም ያብዛላችሁ። ዛሬ የምንማረው ያው ይሄ ጾመ ማርያም ስለሆነ የእመቤታችንን ጸሎተ ማርያም የሚባለውን በግዕዝ ብዙ ጊዜ ውዳሴ ማርያም ላይ የምናነበውን የምንጸልየውን መጽሐፍ ቅዱስ ላይ ሉቃስ ወንጌል ምዕራፍ 1 47 ላይ ያለውን ሐሳብ እንማራለን። እንግዲህ ይህንን ጸሎት የጸለየችው እናታችን በተራራማው አገር በኤፍሬም ነው። በኤፍሬም አገር ነው ኤልሳቤጥ የምትባለዋ ዘመዷ አክስቷ ለመጠየቅ በሄደች ጊዜ ነው። ተራራማው አገር በጣም ዳገት የበዛበት ቦታ ነው። ዛሬም እስራኤል አገር የካህኑ ዘካርያስና የእናታችን ኤልሳቤጥ ቤት በዛው ተራራ ላይ መቅደስ ተሰርቶበት ገዳም ተሰርቶበት ተራራውን እየወጣችሁ ትሳለማላችሁ። እስራኤል አገር ሄዳችሁ የምታውቁ በጣም ከባድ ተራራ ነው። ያን ተራራ ወጥታ ነው ወደ ኤልሳቤጥ የደረሰችው። ወደ ኤልሳቤጥ የሄደችበት ዋናው ምክንያት መልአኩ ቅዱስ ገብርኤል የኤልሳቤጥን መጽነስ እና የእግዚአብሔርን ተአምርና ችሎታ ስለነገራት ነው። የሚያምኑ ሰዎች ብዙ ጊዜ የእግዚአብሔር ስራ ያስገርማቸዋል። የእግዚአብሔርን ስራ በመስማት ይደሰታሉ። በተለይ ደግሞ እምነት ያላቸው ሰዎች እግዚአብሔር ከድንጋይ ውሃ እንዳፈሰሰ ሲሰሙ የበለጠ ደስ ይላቸዋል። ምክንያቱም ቀላሉን ትምህርት ማመን ከባድ አይደለም። ለምሳሌ እግዚአብሔር ለአጋር ልጅ ሰጣት፣ ወጣቱ አጋር ወለደች። ይሄ ቀላል ትምህርት ነው። በእርግጥ መውለድ ቀላል ነገር ባይሆንም ግን አንዲት ሴት ትወልዳለች አይደለም? ሴት በጎችና ፍየሎችም ይወልዳሉ። ግን እንዴት አሮጊት ሴት ወለደች ግን የሚለው ግን ለሚያምኑ ሰዎች ትልቅ ትኩረት የሚስብ ነገር ነው። እና እግዚአብሔርም ከሰዎች ጋር የሚነጋገርበት ቋንቋ ነው። ብዙ የሰዎችን እምነት ለማሳደግ ሲፈልግ የማይቻሉ ነገሮችን እያደረገ ነው ወደ ከፍ ያለ እምነት የሚጠራቸው። አሁን ወደ እናታችን ሲመጣ መልአኩ የነገራት ነገር አጠቃላይ እምነትን የሚፈልግ ነገር ነው። እሱን በሚቀጥለው እንማረዋለን። ከዛ ግን በጣም አስገራሚ ነገር ዘመድሽ ኤልሳቤጥ ካረጀሽ በኋላ ጸነሰች የሚለው መልእክት ነው። ይሄ የማይፈርስ ተራራ፣ የማይደለደል ተራራ፣ የማይፈርስ ምሽግ እንደሌለ ነው የሚያሳየው። በእግዚአብሔር ባመኑ ሰዎች ፊት ምንም የማይሆን ነገር እንደሌለ የሚያሳይ ነው። እግዚአብሔር ይሄንን በወንጌሉ መጀመሪያ ላይ ማስቀመጡ ይሄ አምላክ ነው እንግዲህ በዚህ ወንጌል የሚተረከው። ይሄ አምላክ ነው ከእናታችን የሚተወለደው የሚወለደው። ይሄ አምላክ ነው ወደ ዓለም የሚመጣ ወይም የመጣው። ስለዚህ ይሄ ትልቅ አብርሆት ትልቅ የኃይል ትጥቅ ነው፣ የእምነት ትጥቅ ነው። በዚህ ሉቃስ ወንጌል ምዕራፍ አንድ ላይ በዚህ የተቀደሰ ቤተሰብ ውስጥ የምናየው አጠቃላይ ታሪክ የእምነትን ትጥቅ እንዴት እግዚአብሔር ለሰዎች ለቅዱሳን ሰዎች እንዳስታጠቀ ከእናታችን ከእመቤታችን ጀምሮ የምናይበት ነው። ይህንኑ ደግሞ ትጥቅ እኛ ለእኛ ሊሰጠን የእምነት ትጥቅ እንደ እሳት ነበልባል ነው፣ የጠላትን ቅጥር ያቃጥላል። የእምነት ትጥቅ ደግሞ እንደ ቁልፍ ነው፣ የተዘጋ ደጅ ይከፍታል። የተዘጋው የኤልሳቤጥ ማኅፀን መከፈቱን በሰማሽ ጊዜ የተባረከችቱ እናታችን ወደ ተራራማው አገር ሄዳለች። ይህንን አጋፔ ይሉታል የሥነ መለኮት መምህራን። አጋፔ የሚለው ሲተረጉሙት
ድንግል ወደ ኤልሳቤጥ የሄደችበት ነገር ነው። አጋፔ ማለት የመካፈል ደስታን የመካፈል እንኳን ደስ አለሽ ማለት፣ አብሮ የማመስገን፣ አብሮ የመጸለይ፣ አብሮ የመመገብ፣ አብሮ የመኖር የኢየሩሳሌም ሰማይቱ ወይም የመንግስተ የሰማይቱ ሀገር ኑሮ መጸብራቅ ነው። ይወላችሁ ኤልሳቤጥ እኛ ኃጢአተኞችና ደካሞችን ፍሬ አልባ ሰዎችን ትመስላለች። ፍሬ አልባ ሰዎች በእግዚአብሔር ቸርነትና ጸጋ ልጅ ወልደዋል ወይም ፍሬ አፍርተዋል፣ የመንፈስ ፍሬ አግኝተዋል። በክርስቶስ ደም ምክንያት፣ በክርስቶስ ሞት ምክንያት፣ በክርስቶስ ግንድነት ምክንያት ለምልመዋል፣ ለምልመናል። መጠናችን፣ አቅማችን፣ አግባባችን ሳይሆን ስለዚህ እኛ ክርስቲያኖች በክርስቶስ ጸጋ ለክብርና ለፍሬ የተጠራን እኛ ክርስቲያኖች እንደ ኤልሳቤጥ ነን። ስለዚህ ሰማይቷ ኢየሩሳሌም በእነዚህ ምስኪኖችና ቸርነት በተደረገላቸው ቅዱሳን የተሞላች ናት። የእግዚአብሔርን ቸርነት ያየ ሕዝብ ነው የበጉን ዙፋን ከቦ ሃሌሉያ መዝሙር የሚዘምረው። ስለዚህ ይሄ ሕዝብ በቅዱሳን ጉብኝት የተጎበኘ ነው። ኤልሳቤጥ ወደ እመቤታችን ወደዛ ሄደችው። ይሄ ቤቱ ራሱ ሰማይን ይመስላል። እዚህ ጋር ያሉ ተራራማው ሀገር የሰማዩን ቤተሰብ ነው የሚያሳየው። ይህ ሳይገባቸው የተማሩትን ስትወክል ኤልሳቤጥ፣ እመቤታችን ደግሞ በእግዚአብሔር ችሎታ በጸጋ ከፍ ያሉ ቅዱሳን ትወክላለች። ስለዚህ እነዚህ ተደምረው እግዚአብሔርን በህብረት የሚያመሰግኑባትን ሰማይ የሚያሳይ ቦታ ነው ይሄ ቦታ። እና እዚህ ቦታ ሌላ ወሬ አልተወራም። ኤልሳቤጥም ሴት ነች፣ ድንግል ማርያም እመቤታችንም ሴት ነች። ሴትነት ብዙ ሴቶቻችንን ያሸንፋቸዋል። የሴት ወሬ ብዙ ነው። ቅመሙ ስለ ቅመሙ ያወራሉ፣ ስለ መንገዱ ርዝመት፣ ስለ ተራራው ከፍታ ያወራሉ፣ ስለፈጀባቸው ቀን ያወራሉ፣ ስለመታቸው ፀሐይ ማውራት ነበረባቸው። ምክንያቱም አራት ቀን መንገድ ነው ከገሊላ ተራራማ ሀገር ለመምጣት የሚፈጀው። ይህንን የአራት ቀን መንገድ ስትመጣ ድንግል ማርያም እንደገባች ነው ወሬ መናገር መጀመሪያ የነበረባት። እንደ ሴት ወግ አንቺ ጋር ስመጣ እንዲገጥመኝ የለም እንደዚ አይነት ነገር። እነሱ እነዚህ ቅዱሳን ቤተሰቦች እመቤታችንም ሆነ ኤልሳቤጥ ሀሳባቸው ሰማያዊ ነው። ትኩረታቸው የእግዚአብሔር ዓለም፣ እግዚአብሔር በእነሱ ላይ ሊሰራ ያስበው ነገር ላይ ነው የሚያተኩሩት። አገልጋይነታቸው ላይ ያተኩራሉ። እህቶቼ እና ወንድሞቼ እግዚአብሔር ለእኛ የሰጠን አገልግሎት ምን እንደሆነ በደንብ ማጣራት አለብን እና እዛ ላይ ማተኮርም አለብን። ጊዜ እንዳናባክን፣ ገባ ወጣ፣ ወደቀ ተነሳ እያለን ጊዜ እንዳናባክን፣ ፍሬ በሌላቸው ንግግሮች ሰዓታችንን እንዳናባክ፣ ስልካችን የሚያልቀው ካርዱ የሚያልቀው ሂሳብ የምንከፍለው ፍሬ በሌላቸው ንግግሮች። እንደነዚህ ቅዱሳን እናቶቻችን ፍሬ ያለው ነገር በመናገር ትውልድ መጠገን ይገባል። የእመቤታችንና የኤልሳቤጥ እኮ ሰላምታና ንግግር ጽንስ ሳይቀር ነው ያዘለለው። አይደለም የተወለዱ ልጆች ጽንሱን ሳይቀር ነው በደስታ ያዘለለው። የምንናገራቸው መንፈሳዊ መልእክቶች የእግዚአብሔር ቃል እናቶች ጽንሳችሁ ማዘለል መቻል አለበት፣ በደስታ መዝለል አለበት፣ መንፈስ ቅዱስ እናንተ ውስጥ እንዳንተ እስኪሰማው ድረስ። ቁጣ ከአንደበታችን ርቆ፣ ሐሜት ከአንደበታችን ርቆ፣ ማማረር ርቆ፣ ማጉረምረም ርቆ፣ ተስፋ መቁረጥ የመጣን የመጎዳት ስሜትን ትተን እግዚአብሔርን በማመስገንና ቸርነቱን በመናገር ጽንሳችን ሲዘልለስ በስ መሆን አለበት። ምን ያህል ትውልድን የሚያልፍ አገልግሎት እንደነበራቸው እመቤታችንም ኤልሳቤጥም የምታዩት በዚህ ነው። ገና ያልተወለደው ትውልድ ሳይቀር ነው በደስታ የዘለለው። የትናንትናዋ ኤልሳቤጥ የሚቀጥለው ዘመን ዮሐንስ በደስታ ነው የዘለለው። እና የጥራንለት ህይወት ይሄ ነው፣ የቅድስና ኑሮ ይሄ ነው። እመቤታችንን ቅድስ ስንላት፣ ኤልሳቤጥን ቅድስ ስንላት ኑሯቸው ይሄ ስለሆነ ነው። ኑሯቸው ነው ቅድስናቸውን የሚነግረን፣ ታይትላቸው አይደለም፣ ኑሯቸው። ብዙ ቅዱስ ብዙ ብፁ የሚባሉ ሰዎች አሉ፣ ግን በዛ ልክ ያላገኘናቸው በምድር ግን የእነዚህ ሁለት እናቶች የጌታችን እናትና የዘካርያስ ባለቤት ዮሐንስ እናት ኤልሳቤጥ
ሰላምታቸውና ንግግራቸው ሳይቀር ሴትነትን ያለፈ ነው። ከወንድም ደረጃ ያለፈ ነው። በእውነት ከፍ ያለ ነው። እንደ መላእክት ነው ሲገናኙ መንፈስ ቅዱስ ነው መናገር ጀመረው። ይሄ ኑሮ ነው እንግዲህ የኛ ኑሮ ሊሆን የሚገባው። ኢየሱስ ድረስ እንደደረሰን እግዚአብሔር ይወቅ። ምኑ ጋር እንዳለንም እግዚአብሔር ይወቅ። ምኑ ጋር እንዳለ የእግዚአብሔርን ቃል ተቅሳኔ ሲስተናገር ለምን እንገረማለን? በጣም ነው የምንደነቀው። አንድ ጊዜ አንዲት ቤተሰብ አለችኝ፣ እህቴ ናት፣ በጣም መልካም እህቴ፣ ወንጌል የምትሰብክ ናት። አንድ አጋጣሚ የሆነ አንድ ቤተሰብ አካባቢ ተገናኘን እና በሆነ ፕሮግራም ላይ ነው እና አስተያየት ሰጠች። ተነስታ እና እግዚአብሔርን ቃል ነው አስተያየት ሰጠችው። በጣም ተገረመ ቤተሰቡ ሁሉ። የእግዚአብሔር ቃል መጽሐፍ ቅዱስን ጠቅሳ በመናገሯ ሴት ልጅ። እንግዲህ ይህ ምንድን ነው የሚያሳየው? ምን ያህል ወደኋላ እንደቀረን። የዛሬ 2000 ዓመት በፊት የነበሩት ቅዱሳን እናቶቻችን ጽንስ የሚያዘልል ሰላምታና ንግግር ነበራቸው። የአሁኑ ዘመንስ ብዙ የተሰበከ ብዙ የተነገረ እግዚአብሔር ታቻነት በየዘመናቱ ስለሚጨምር ስራው በየዘመናቱ ቻነቱን ያየ ህዝብስ ምን ይገርማል። አንዲት እናት መጽሐፍ ቅዱስ ብትጠቅስና ብትናገር ቤቷ፣ ማህበሯ ላይ፣ ፕሮግራሟ ላይ፣ ሰርጓ ላይ፣ የልጆቿ ምርቃት ላይ ምንድን ነው የሚገርመው? ምን ይገርማል? አንድ አባቴ ቢጠቅስ ምን ይገርማል? ግድ ቄስ መሆን አለበት? ህይወታችን ነው ክርስቶስ። ህይወታችን ነው። ይሄ አሁን የምንኖረው ኑሮ የኮንትራት ኑሮ ነው። እንደ ጥላ ሚያልፍ በቃ ህይወታችን ነው ክርስቶስ። ደግሞ እሹት፣ ይሄንን ህይወት እንለብሰዋለን። በእግዚአብሔር ቃል መነጋገር መቻል፣ በአንድ ማህበር ውስጥ ስንሰበሰብ እኩል አንዷ የምትናገረው አንዷ ሊገባት ይገባል። ምን እያልን እንደሆነ የማይገባቸው እኮ በጣም ሰዎች አሉ። ምንድን ነው የምትሉት የሚሉ የመጽሐፍ ቅዱስ ሀሳብ ስትናገሩ ስለማይገባቸው ምን እያላችሁ ነው? ክርስቲያኖች፣ ባለማህተሞች፣ 40-50 ዓመት እድሜ ያላቸው ግን ምን እንደምትሉ የማይገባቸው ብዙ ሰዎች አሉ። ኤልሳቤጥና ጌታችን እናታችን እመቤታችን ግን እንዴት የሚያበራ ህይወት እንደነበራቸው በዚች ትንሽ አጭር መልእክት ውስጥ ተመልከቱ። ሉቃስ ወንጌል ምዕራፍ 1 ከመላእክ ጋር የመናገር ብቃት ነበራት እመቤታችን። ከመላእክ ጋር መላእክ ከእግዚአብሔር ጋር የሚነጋገር ነው። መላእክ ማለት ገብርኤል ማለት በእግዚአብሔር ፊት የሚቆመው ነው ያለው። የእግዚአብሔርን ድምፅና ምክር የሚሰማ መላእክ ነው። ለዳንኤል የጥበብን ጽዋ ያጠጣ መላእክ ነው። ለሰው ልጅ ጥበብን እንዲሰጥ እግዚአብሔር የሚልከው መላእክ ነው። ከድንግል ማርያም ጋር ግን ከእመቤታችን ጋር ግን እንደ ሰው በልኩ ነው የተናገረችው፣ በመልአኩ ልክ ማለት ነው። ነገር ግን እመቤታችን ብላቴና ነበረች። ውሃ የምትቀዳ ራሷን በቦታ ስፍራ ያልሰጠችው ለራሷ ስፍራ ያልሰጠች ነበረች። ነገር ግን መጽሐፍትን ታጠናለች ሁልጊዜ ጠዋትና ማታ። ከስራዋ መልስ መጋረጃዋን ፈትላ ምኩራቡን ጠርጋ ውሃ ቀድታ ለካህናቱ ለመስዋዕቱ አድርጋ ተመልሳ መታ መጽሐፍ ታጠናለች። መጽሐፍ እንደምታነብ ጸሎቷ ይነግረናል። ስንምንቀጥለዋለን የመጽሐፍ ይኸው የመጽሐፍ ቅዱስ እውቀት አላት። መጽሐፍ ቅዱስ እጇ ላይ ስላለ ማለት ነው። መጽሐፍ ቅዱስን የመጋኛ መከላከያ፣ የአጋንንት ማረቂያ፣ ዝም ብሎ በግምጃ ሸፍኖ መንተራስ አይደለም፣ ልብ ውስጥ እንዲገባ መስራት ነው። አልዛ ሞተናል። እንደዚህ ካላረግ ልቧ ውስጥ ስለገባ ከመልአክ ጋር እንዴት እንደምትነጋገር ታቅ ነበር። በቀላሉ ሰላምታውን እንኳን አልተቀበለች። ምን አይነት ሰላምታ ነው? እኔ ማን ሆኜ ነው ብላ ለሰላምታው እንኳን ፍንድቅ ብላ አልተቀበለችው። ምን እያለኝ ነው ብላ በልኳ ነው፣ በውሃ ልኳ ነው የምትኖረው። በእግዚአብሔር ቃል ቱንቢ ውስጥ ነው የምትኖረው ቤታችን የነበረው። እንግዲህ ይህን ምላችሁ ገና ምንም መልእክት ሳትሰማ ምስራ ሳይመጣላት ማን እንደሆነ ሳታቅ ራሷን እንደ ባሪያ እየቆጠረች በኖረችበት ዘመን ማለት ነው።
ምን ወዳት እመቤታችን ካላስተማረችን ማን ያስተምረናል? ስለቆ ከመወደ እኮ ነው የሚማረው። ማን ያስተምረናል? ከካህኑ ከዘካርያስ በልጣ እኮ ቁጭ አለችው። መቅደሱ ስገብቶ እጣን እያጠነ ከወንዱ ከዘካርያስ። በዛ ዘመን ዓለሙ ወንዳዊ ዓለም ነው። ሁሉ ስርዓቱ ህጉ ወንዳዊ ህግ ነው። ታስተውሳላችሁ አይደል? በዮሐንስ ወንጌል ምዕራፍ 8 ላይ አንድ ሴት አን በመንዝር ተገኝታ ይዛዋት የመጡ በድንጋይ ለደበደቧት ለጌታችን ፊት። ሴት ብቻዋን ታመነዝራለች እንዴ? ወንዱ ይታል። ህጉ ወንዱን አይመለከትም ነበር። ይሄ ህጉ ራሱ ለወንድ የሚያደላ ስለነበር አተረጓጎሙ ማለት ነው። ህጉን የሙሴን ህግ ባተረጓጎም ለወንድ እንዲያደላ አድርገው ሰርተውት ነበር ፈሪሳውያን። ስለዚህ ወንዱን ገሸሽ አድርጋ ደብቀው ሴቷን ሊደበድቡ መጡ። ሴት ዝቅ ተደረጋ ወንድ ከፍ ተደርጎ በሚኖርበት እስራኤል ካህን የነበረው ዘካርያስ በድንግል ማርያም ተበልጦ ነበር። እሚያየውን እሱ የመጣበትን ቤተሰብ እንኳን ታሪክ የረሳ ሆኖ ነበር። ትወልዳለህ ካረጀ ሚስት ትወልዳለህ ሲባል እንዴት አርጅተን እንዴት ከኛ ልጅ ይወለዳል ብሎ የሳራ ልጅ ሆኖ ሳል የተከራከረ ከእምነት ሩቅ የሆነ ካህን ነበር። ደግ ካህን ነው፣ ግን ከእምነት የራቀ ካህን። የእምነት አገሯ ወዴት ነው? ይገርማል እኮ አንዳንዴ እምነትን ከማታስቡ ሰው ነው የምታገኙት። ከህፃናት ከተራ ካልተማረ ከውሃ ቀጂ ከመቤታችን ውሃ ቀጂ ነበረች። ከእሷ ተገኘ እምነት። በልጣው ቁጭ አለች ካህኑ። እጣን አጣኝ መልአኩን እኮ አስቸግሮታል። ቀኖና ሰጥቶ ቀጥቶ እኮ ነው ያሰናበቱ። ዲዳ ትሆናለህ፣ እግዚአብሔር አይችልም ያልከኝ ወይ ዲዳ ትሆናለህ፣ ይሄ አፍ ይዘጋል ልጁ እስኪወለድ ድረስ ብሎት ነው ዲዳ አድርጎት ነው የሄደው። ግን ለማመን የሚከብደውን የምስራች ግን የሰማች እና ያመነች እሷ ነች። ተሰምቶ ተወርቶ የማይታወቅ ተወልጃለሽ ያለ አባት ያለ ወንድ በመንፈስ ቅዱስ ይውላችሁ። ወደፊት እንማረዋለን። ሰሞኑ ራሱ የመንፈስ ቅዱስ ሚስጥር ማወቀዋል። በዛ ሰዓት ስለ መንፈስ ቅዱስ አይሁድ ምንም እውቀት የላቸው። እግዚአብሔር አንድ አካል ነው ብለው ያምኑ ናቸው። ሚስጥረ ስላሴን የስላሴን ነገር የዘከዘከን የነገራት መልአኩ ግራ ሳይገባት በትክክል ትረዳው ነው። እና እንግዲህ እምነት ከመስማት ነው። የእግዚአብሔርን ቃል በማጥናት መጽሐፍትን በማጥናት በእምነት በፍቅር እምነት እንደሚያድግ ምስክር ናት። ብላቴና ብትሆንም በዛው ልክ ደግሞ የእግዚአብሔርን ቃል በመማር ራሷን አጎልምሳ ነበር እመቤታችን። ሁሌ በመንፈስ ቅዱስ ስራ ውስጥ የሰው ልጅ ድርሻ እና አስተዋጽኦ ትጋትና ፈቃደኝነት ይፈልጋል። ዝም ብሎ ሰው ምንም ሳይሰራ ምንም ሳይሆን ምንም የሆነ የለም። እምነት ስራ ፈቶ መቀመጥ አለም በተሰጠ ነገር መትጋት ነው። እነሱ መጽሐፍትን በማንበቧ ጥበብን ያለባቸው መጽሐፍትን በማንበቧ የብሉይ ኪዳን ታሪክ፣ የመሲሁ መምጣት፣ የነቢያቱን ታሪክ፣ የዳዊትን መንግስት በደንብ አድርጋ ታውቅ ነበር። ስለዚህ ለመስራትም ለጸሎትም ለምስጋናም አላስቸገራት እና ህይወትን ቀላል እንደሚያደርግ የእግዚአብሔርን ቃል ማወቅ በእምነት እግዚአብሔርን መስማት ህይወትን ከመወሳሰብ እንደሚያተርፍ ያስተማረች እናት እመቤታችን። ይቀጥላል። የሰማነውን በልቦናችን ይጻፍልን። እግዚአብሔር ቸርነት የእናታችን እመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ትናንት እንደነገርኳችሁ የሌንሱን ጉዳይ ዛሬ አንዲት እህቴም እንደዚሁ ደውላለኛች። አመሰግናለሁኝ። አንድ ሶስት ሰዎች ተጨማሪ ታስፈልጉኛላችሁ፣ አናግሩኝ። በስልኬ 911 4 13 80 ነው ስልኬ። ቫይበር፣ ዋትሳፕ፣ ቴሌግራም ላለው እግዚአብሔር ይባርካችሁ።